አሁን የምንገኘው ማክሰኝት ወረዳ ሻ ጎመንጌ በሚባል ቀበሌ ውስጥ ነው። የአካባቢ አብዛኛው የጣና ዳር በእንቦጭ የተበረረ ነበረ። ጥቅምት አካባቢ ጣናን እንዲህ ማየት እንደማይቻል አርሶ አደሮች ይናገራሉ። እኛ በጣም በእንቦጭ ተጎድተን ነበር። የተጎዳነ ምንድን ነው? የከብቶችን ውሃ መጠጫ የላቸው፣ የእኛ ውሃ መጠጫ የለን። ልጆቻችን እኛ ጉልበታችን ቢደክም አሳ ስንት ኪሎ ስንት አሳ ማህበር ተቋቁሞ አዲስ አለማ አስጋሪ ተብሎ ተሰይሞ ስሙ ተሰየመ እንጂ እንቦጭ ዘጋን። አሁንማ ትልቅ አለም ሆኗል፣ በጣም ቀንሷል። የነበረውማ ጣናም በሙሉ አይታይም ነበር። ጭራሽ ምን ጣና የሚባል ነገር አይታይም ነበር። አሁን ላይ መንግስትና የአካባቢው አርሶ አደሮች ባደረጉት ርብርብ እንዲህ እንደምታዩት አረሙ ተከምሮ ይገኛል። አሁን የውሃው ላይ ስራ ጨርሰን በዳርቻ አከማችተነዋል። ይሄ የተከማቸው ይሄ ማለት 100% አረሙ ተወግዷል ማለት አይደለም። ይሄ የተከማቸው አረም ተገላብጦ መቃጠል አለበት። የሚገላበጠው ደግሞ በሰው ኃይል አይደለም፣ በማሽን ነው፣ በኤክስካቫተሮች ነው። አንድ ኤክስካቫተር በሰዓት 1500 ብር በላይ ነው የሚያስከፍለው በዚህ ሰዓት። ስለዚህ አሁን የማሽኑን ስራ ጀምረናል። ይሄ ክረምት ከመምጣቱ በፊት በዚህ 2 ወር ውስጥ እናጠናቃለን የሚል ተስፋ አለን። በጣና ሐይቅ ዙሪያ ላለፉት 10 ዓመታት በ30 ቀበሌዎች ከ190 ኪሎ ሜትር በላይ ተሸፍኖ የነበረው የእንቦጭ አረም በ2013 ዓ.ም ሙሉ ለሙሉ ለማስወገድ ሲሰራ ቆይቷል። የጣናን የእንቦጭ አረም በማስወገድ ሂደት ከ100 ሚሊዮን ብር በላይ ወጪ በማድረግ ከ400 ሺህ በላይ የአካባቢው ማህበረሰብና 400 ባለሙያዎች ተሳትፏል። ይህ ስራ አሁን ላይ መልካም የሚባል ውጤት እንደተገኘበት ነው የተገለጸው። ከዚህ በፊት በአይን የማይታይ የሐይቁ አካል አሁን ለዋና ምቹ ነው፣ ለአሳ ማስገር ምቹ ነው። እንስሳት በቀጥታ ገብተው ይጠጣሉ፣ ሰዎች ይቀዳሉ። እንደ በፊቱ ከ10 ዓመት በፊት እንደነበረው አክቲቪቲ ሰዎች ይሰራሉ ማለት ነው። አሁን የሚቀረን ስራ አረሙን የማጠናቀቅ ነው። ካላጠናቀቅን ግን የመመለስ ወደ ነበርንበት የመመለስ አጋጣሚ አለ። የጣና ሐይቅን ለመጠበቅ የሐይቁ ድንበር መታወቅ አለበት የሚሉት ዶክተር አያሌው ሐይቁን ለሌላ ጉዳት እየዳረገ ያለው የከተሞች ፍሳሽ አወጋገድ ሊታረም እንደሚገባም ነው የሚናገሩት። ለ10 ዓመት እንዲህ በአጭር ጊዜ ጣናን 190 ኪሎ ሜትር እንዲወረር ያደረገው እኮ ከዚህ ከከተማ የሚወጣው ከፍተኛ ፍሳሽ ነው፣ የቆሻሻ ፍሳሽ ነው። ትሪገሪንግ ፋክተርስ ናቸው። እነዚህን መቀነስ የግድ ይላል። ለእንቦጭ ብቻ ሳይሆን ለጣናው ህልውና ራሱ ሁልጊዜም ማኔጅ መደረግ አለበት። ጣና ሐይቅ ላይ የተንሰራፋውን የእንቦጭ አረም ሙሉ ለሙሉ ለማጥፋት የፋይናንስ ችግር ማነቆ መሆኑንም ኃላፊው ይናገራሉ። እናም በጣና ላይ የተንሰራፋውን የእንቦጭ አረም ለማስወገድ ተቋማት ቃል የገቡትን ብር ገቢ እንዲያደርጉና የአካባቢ ደንና የአየር ንብረት ለውጥ ኮሚሽንም ድጋፍ ሊያደርግ እንደሚገባ ተናግረዋል። የፋይናንስ እጥረት አለብን። እነዚህ ማሽኖች የመከራየት አሁን ኦልሞስት ወደ 10 ሚሊዮን ብር በእጃችን ያለው በዚህ ሳምንት በዚህ 2 ሳምንት እንጨርሳለን ብለን እናስባለን። መንግስትን እየጠየቅ ነው፣ ህዝብን እየጠየቅ ነው። የቃል የገቡ አሁን የአዲስ አበባ ከተማ መስተዳደር 10 ሚሊዮን ብር ገባለ ብሎ የባንክ ቼክ ሰጥቶናል፣ ግን አላስገባም። አካባቢና ደን ኮሚሽን አለ፣ ብዙ ብር ያንቀሳቅሳል። ነገር ግን 5 ሳንቲም መስጠት ፍላጎት አላሳየም። ለምን የሚለው ጥያቄ አለን። ሌሎቹም ምንድን ነው ቃል ተገባብተን የተለያየ ነው። ጣናን እንደ ተሞክሮ እንወስዳለን። ጣና ሐይቅ በዘላቂነት ከእንቦጭ አረም ነፃ ለማድረግ ከሐይቁ የተነቀለው አረም መቃጠል ስላለበት ሁሉም በርብርብ መስራት እንዳለበትም ነው ጥሪ የቀረበው።